ሰላም ጤና ይስጥልኝ ውድና የተከበራችሁ የኢዮሪካ ቤተሰቦች ዌል ዛሬም በክፍል 7 ዳግም ተመልሰን መጥተናል። በዚህ ቪዲዮ ስር ደግሞ እንደተለመደው የግሬድ 12 የ2012-13 የማትሪክ ጥያቄዎችን እንሰራለን። ስለዚህ ይህ ቪዲዮ ከባለፈው ቪዲዮ የቀጠለ ነው። በዚህ ቪዲዮ ደግሞ የምንመለከተው ከግሬድ 12 ቻፕተር 1 ላይ የወጡ 3 ጥያቄዎች አሉ፣ እነሱን እንሰራለን። እንዲሁም ደግሞ ከግሬድ 12 ቻፕተር 2 ላይ የወጡ 13 ጥያቄዎች አሉ። ስለዚህ በአጠቃላይ ወደ 16 ጥያቄዎችን በዚህ ቪዲዮ ለመዳሰስ እንሞክራለን። ለዚህ ቻናል አዲስ የሆናችሁ ቤተሰቦች ካላችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ ቪዲዮን አይታችሁ ከተመቻችሁ ላይክ በማድረግ ሰፖርት አድርጉ። ወደ ዛሬ ጥያቄዎች እገባለሁ ማለት ነው። የመጀመሪያው ጥያቄ ከዚህ ቻፕተር ላይ የወጣው ከግሬድ 12 ከቻፕተር 1 ላይ ማለት ነው። question number 3 ነው። እንደሚለን the general term of a sequence is an equals 1 over 2 the power of 1 minus n, then which of the following is true about this sequence? ስለዚህኛው ሲኮንስ ትክክል የሆነው ከነዚህ ምርጫዎች ውስጥ የትኛው ነው የሚለን? giving criteria is this sequence ነው የሰጠን 1 over 2 the power of 1 minus n. ስለዚህ ጥያቄውን የተወሰነ ሲምፕሊፋይ እናደርገው። ምንድነው 1 over 2 the power of 1 minus n የሚለውን 1 over 2 ማለት 2 ኢንቨርስ ማለት እንችላለን፣ ወይ ደግሞ 2 the power of minus 1 ማድረግ እንችላለን። because 1 over 2 እና 2 the power of minus 1 almost the same ናቸው። times 1 minus n minus 1 ስናሰራጨው ስለዚህ minus 1 ሲወጣ እዚህ 2 ይቀርናል። 2 the power of minus 1 times 1 minus n minus 1 በዚህም ስናባዛው minus 1 ያደርጋል። ይሄ ደግሞ plus n፣ ይሄ ማለት n minus 1 ማለት ነው። this will be the simplified form of the equation ማለት ነው 2 the power of n minus 1። ስለዚህ ይሄኛው ሲኮንስ ተጠቅመን ከነዚህ ውስጥ የትኛው ነው የሚያሟላው የሚለውን ኮንሰፕት ስንመለከት look there is one of its terms ይላል። okay terms are not positive again all numbers and natural numbers የሚለን። ስለዚህ እየተካነኛ ቼክ እናድርግ። ይሄኛውን ሲምፕሊፋይ የሆነ ፎርማችንን ተጠቅመን እዚህ ጋር ያመጣ ነው ማለት ነው 2 the power of n minus 1። እናንተ ከፈለጋችሁ በኖርማሉ መተካት ይችላልላችሁ፣ እንደዚህ ግን ብታቃሉት የተወሰነ ያህል ይቀላችኋል። ስለዚህ n 1 ቢሆን 1 minus 1 0። ስለዚህ 2 the power of 0 ማለት ደግሞ 1 ማለት ነው። n ደግሞ 2 ሲሆን 2 ሲቀነስ 1 ነው። 2 the power of 1 2። n 3 ሲሆን a3 ይሆናል። an ነበር n ቦታ ላይ 3 ሲገባ a3 then 2 the power of 3 minus 1 n 3 ያስገባን ነው። 3 minus 1 2 ነው። 2 squared 4 again በ4 ደግሞ ሲሆን n ደግሞ 8 እያለ ይቀጥላል ማለት ነው። ስለዚህ ተርሞቻችን 1 2 4 8 እያለ ይቀጥላሉ ማለት ነው። ይሄም ደግሞ ዲል ያለውን ኮንሰፕት ያሟላል ማለት ነው። ያ ማለት all the numbers are natural numbers ከአንድ ጀምሮ የሚቀጥሉ ቁጥሮች ናቸው። ሲ ላይ ኦር ነምበር ነው የሚለው ኦር ነምበር ብቻ ነው የሚመጣው ቁጥር because እዚህ ጋር እንዳየነው 2 4 8 ኢቭን ናቸው። እዚህ ጋር ደግሞ terms are non positive ነው የሚለው non positive ማለት ፖዚቲቭ ያልሆኑ ቁጥሮች ወይም ደግሞ ኔጌቲቭ የሆኑ ቁጥሮች ማለት ነው። እዚህ ጋር ደግሞ ቶታሊ ፎልስ ነው። all are እንደውም ፖዚቲቭ ናቸው። እዚህ ላይ 0 is one of its terms ነው የሚለው የሚጀምረው ከአንድ ነው so it's false። ዲል ያለው ግን ትክክል ነው ትሩ ነው የተባለው። ስለዚህ መልሱ ዲ ይመጣል ማለት ነው። question number 24 if the first and fourth term of a geometric progression are 3 and 81 respectively. okay respectively ካልን the first term means 3 ነው ማለት ነው። the fourth term ማለት ደግሞ 81 ነው ማለት ነው። so what is the common ratio for the progression? okay common ratio ነው እየጠየቀን ያለው r። ስለዚህ g1 አችን 3 ነው the first term ነው የተባለው። ስለዚህ gn ነበር ኖርማል ፎርሙላችን በn ቦታ ላይ 1 ሲገባ the first term ስለሚል g1 at n1 equals 3 fourth term ደግሞ 81 ስለሆነ ስለዚህ fourth term ማለት ደግሞ g4 ማለት ነው equals 81. the required term is the common ratio for this progression so that is r. ይሄን ለመስራት ፎርሙላውን ማስታወስ በቂ ነው።
by using the geometric progression formula man ወደ መጻፋችን መጨረሻ አካባቢ ላይ አለ ቻፕተር 1 ላይ ስለዚህ gn እኩል ይሆናል g1 radius r the power of n minus 1 so g4 ማለት n ውሳሌ 4 ሲገባ g1 times r the power of n minus 1 n ደግሞ ስንት ነው እዚህ ጋር g4 ካደረግን 4 ይሆናል ማለት ነው ስለዚህ 4 minus 1 3 ስለዚህ g1 times r the power of 3 እንደዚህ ይመጣል ስለዚህ ዲስነዚህ እኩል ስናደርጋቸው g4 እኩል ይሆናል g1 r the power of 3 እንፈልገው ራዲየስ ስለሆነ g1 ወደዚህ እናሻገራለን over g1 በዚህ በኩልም over g1 ስናደርግ g1 ለg1 ካንሰል አውት ስለዚህ r ኪዩብ ይቀረናል እዚህ ጋር then ከምን ጋር እኩል ነው g4 over g1 g4 over g1 r ለብቻው ስናደርግ አንደር ራዲካል በኪዩብ ሩት ማለት ነው again በዚህ በኩልም ስናደርግ ስለዚህ ይሄኛው ተርም ኪዩብ ሩት ይገባል ማለት ነው g4 over g1 g4 ደግሞ ከላይ ምን ነበር ሰጠን 81 g1 ደግሞ 3 ስለዚህ 81 ሲካፈል ለ3 81 ሲካፈል ለ3 27 27 ደግሞ ከኪዩብ ሩት ውስጥ ሲወጣ 3 ይሆናል ስለዚህ the value of common ratio is 3 ይመጣል ማለት ነው ይሄም ዲ ላይ አለ ስለዚህ መልሳችን ዲ ይመጣል ማለት ነው question number 32 consider the sequence whose terms are a1 6 and an plus 1 equals minus 1 over 3 times an okay this term for n elements of natural numbers then what is the sum of the first 10 terms the sum of the first term እዚህ ጋር እየተጠየቅነው በጣም አሪፍ ስለዚህ given criteria a1 እኩል ይሆናል 6 the first term a1 6 ተብለናል again an plus 1 equals minus 1 over 3 times an for all number n elements of natural numbers this term ማለት ነው again the required value is sum of the first 10 terms ወይም ደግሞ sn summation ማለት ነው n term ደግሞ the first 10 terms ለሚል n value 10 እንደሆነ እናውቃለን so s10 እዚህ ጋር የሚጠይቀን ማለት ነው ስለዚህ ይሄን እንስራ whether it's arithmetic or geometric series ነው የሚለው ቼክ እናድርግ ስለዚህ ምን እናደርጋለን ከዚህኛው ፎርሙላችን ላይ እዚህ ጋር ከነበረው ጊቭን ላይ ማለት ነው an plus 1 እኩል ይሆናል minus 1 over 3 times an ከሚለው ላይ n elements of natural number ስለሆነ ያ ማለት ከአንድ ጀምሮ ያሉ ቁጥሮችን የሚያጠቃልለው 1 2 3 ስለዚህ ከአንድ እንጀምር at n value 1 ሲሆን n value 1 ሲሆን 1 plus 1 ይሆናል a 1 plus 1 እኩል ይሆናል minus 1 over 3 n total 1 ሲገባ a1 ይሆናል ማለት ነው a1 ደግሞ ተሰጥቶናል ቅድም ከላይ 6 ነው ተብለናል ስለዚህ a1 plus 1 a2 ይሆናል እኩል ይሆናል minus 1 over 3 times a1 ደግሞ 6 ከመጣ 6 already given term ነው inherent እዚህ ጋር ማለት ነው so minus 1 over 3 times 6 በ3 1 በ3 2 minus 1 ሲባዛ 2 minus 2 ስለዚህ a2 value minus 2 ይመጣል ማለት ነው again the same መቀጠል ነው የተወሰነ ያህል n ደግሞ እዚህ ጋር 2 ሲሆን አሁንም በn ቦታ ላይ 2 ማስገባት ነው በጣም ሲምፕል ነው ስለዚህ 2 ሲገባ እዚህ ውስጥ a2 plus 1 ያ ማለት a3 ይሆናል a3 again እዚህ ደግሞ ምን ይቀራል ማለት ነው 2 ሲሆን a2 ይሆናል ማለት ነው minus 1 over 3 times a2 ደግሞ እዚህ ጋር ወረድኛ አግኝተናል which is minus 2 ስለዚህ minus 2 ተካለን minus 1 over 3 times minus 2 minus times minus plus 2 times 1 2 over 3 2 over 3 ይሆናል ማለት ነው a3 again n3 ደግሞ በዚሁ መንገድ ሰርተን a4 ይሆናል ያ ደግሞ minus 2 over 9 ይመጣል 3 ሲሆን 3 plus 1 a4 ስለሆነ ነው ስለዚህ እዚህ ጋር እንዳየ ነው እነዚህ ቼክ ስናደርግ minus 2 2 over 3 minus 2 over 1 common ratio r ይኖራቸዋል ማለት ነው ስናካፍላቸው this term እዚህ ጋር ያገኘነው a2 ለa1 a1 እዚህ ጋር ሰጠን ለ6 እናካፍል minus 2 ለ6 እናካፍል minus 1 over 3 ይመጣል
-1/3 ይሄው -2 over 6 -1/3 ይመጣል። r2 ማለት ደግሞ a3/a2 ነው። again a3 ደግሞ እዚህ ጋር ቅድም ሰርተናል 2/3 ሲካፈል ለ a3 ማለት -2/3 ሲካፈል ለ-2 a2 ማለት ነው -2 ይሄ ለዚህ ያካፈልን again ይሄን ደግሞ ለዚህ ያካፈልን መቀጠል ነው ኮመን ሬሽዮ ለማውጣት ማለት ነው። ኦሬዲ አውቀናል እዚህ ጋር ያባዛ ስለሆነ ያመጣ ነው ኮመን ዲፈረንስ የላቸውም ያ ማለት አርትሜቲክ አይሆኑ ማለት ነው። ስለዚህ ብቸኛ የሚሆኑት ምንድነው ማለት ነው ጂኦሜትሪክ ሲኩዌንስ ነው። ወይዘር ደግሞ ጂኦሜትሪክ ሲኩዌንስ ደግሞ ለመሆን ደግሞ ግዴታ ኮመን ሬሽዮ እዚህ ያስፈልጋቸዋል ራዲየስ r ማለት ነው እያንኑ ስናካፍለው ቀጣዩን ከበፊተኛው ጋር ስናካፍል ማለት ነው a2ን ከa1 ጋር a3ን ከa2 ጋር a4ን ከa3 ጋር ስለዚህ እንዲህ ስናካፍል እዚህ ጋር ራዲየስ 1 a2 ሲካፈል a1 ስለሆነ a1 ከኦሬዲ አግኝተናል እንደዚህ ይመጣል። again ራዲየስ 2 ስናካፍል -1/3 ይመጣል። ራዲየስ 3 ስናካፍል -1/3 ይመጣል ማለት ነው። ስለዚህ ኮመን ሬሽዮ አለ ማለት ነው ሶስቱም ጋር the same ራዲየስ ነው። so ራዲየሳችን r1 equals r2 equals r3 which is -1/3 ስለዚህ it is geometric sequence with the common ratio r ማለት እንችላለን ማለት ነው። so ከላይ ከሰራን ውስጥ ራዲየሳችንን -1/3 ይዘን again g1 term which is a1 6 ይዘን n ደግሞ 10 እንደሆነ አውቀናል። ስለዚህ ሶስቱን በመጠቀም ጂኦሜትሪክ ፕሮግሬሽን እንፈልጋለን ማለት ነው። ይሄን ፎርሙላ ማስታወስና መያዝ ይጠበቃል። ስለዚህ ለጂኦሜትሪክ ፕሮግሬሽን ደግሞ የሚሆነው ፎርሙላ ይሄ ፎርሙላ ነው። ይሄን ፎርሙላ መያዝና ማወቅ ይጠበቅብናል። ለና መተን ግን እነዚህ ቁጥሮች እዚህ ጋር ያገኘናቸውን ቁጥሮች መተካት ነው ማለት ቀጥታ g1 6 ራዲየስ -1/3 n ተርም ደግሞ 10 ይሄው g1 6 -1/3 ራዲየስ ቦታ ላይ n ደግሞ 10 ከታችን ራዲየሳችን -1/3 -1 -1/3 -4/3 ይመጣል። then -4/3 ደግሞ ወደ ላይ ደግሞ ስናደርገው ገለበጥና -3/4 ነው ወደ ላይ ይወጣል። ዲቪዥን ነበረ ወደ መልቲፕሊኬሽን ሲቀየር ማለት ነው። ስለዚህ -3/4 እዚህ ጋር ይሆናል። ይሄ ተርም የብራኬቱ ምንም አንነካም። so -3/4 times 6 በ2 3 ስለዚህ 3 ሲባዛ 3 9 ሁለተኛ ይመጣል -9/2 again እዚህ ጋር -9/2 times -1/3 the power of 10 -1 ይሄን ደግሞ ምርጫው ስንፈልግ ምርጫው ውስጥ የለም። ስለዚህ ማይነስን እናሰራጭ። ስለዚህ 9/2 ይቀረናል ማይነስ ነው ወደሱ እናሰራጭ። ይሄ በማይነስ ሲባዛ -1/3 the power of 10 ይሄ -1 ነበር በማይነስ እናባዙ +1 ይሄ ማለት 1 -1/3 the power of 10 ማለት ነው። ይሄን ደግሞ ቢ ላይ አለ። ስለዚህ መልሳችን ለዚህ ጥያቄ ቢ ይሆናል ማለት ነው። እንዳልኩት የዚህን ሶሉሽን ፒዲኤፍ በቴሌግራም ፔጅ ላይ ታገኙታላችሁ። ታች ዲስክሪፕሽን ላይ አለ። ስለዚህ እዛ ላይ ሄዳችሁ ያው ጥያቄው መመልከት ትችላላችሁ ማለት ነው። well the next question is question number okay again አሁንም ደግሞ ከግሬድ 12 ቻፕተር 2 ላይ የወጣው የመጀመሪያው question number 1 ነው። a geometric series with first term a and a common ratio r is convergent if what ነው የሚለው so solution እንደምናስታውሰው if the geometric series is a convergence converge የሚያደርግ ከሆነ the first term g1 which is a and the common ratio which is r the gamma the first term which is a and the common ratio r ማለት ናቸው። በቲዮሪው መሰረት in a geometric series each term is found by multiplying the preceding term by the same number common ratio ማለት ነው። so this converges to a over 1 minus r if only if absolute value of the ratio is less than 1 ሊሆን ይጠበቅበታል ማለት ነው። or ደግሞ ዳይቨርጅ የሚያደርግ ከሆነ ደግሞ if the absolute value of the radius greater than or equal to 1 ከሆነ ነው ማለት ነው። so ስለዚህ ለኛ ኬዝ የሚሆን የትኛው ነው ማለት ነው? the geometric series is convergent in the absolute value of the radius is less than 1 ይሄም ደግሞ ዲል ያለ
ስለዚህ the radius should have to be less than 1 ይሄ ነው መልስ የሚሆነው ማለት ነው። Okay, the next question is question number 2. Which of the following is an upper bound for the sequence n plus 1 over n as n starts from 1 to infinity? Okay, upper bound ነው እዚህ ጋር ደግሞ እየጠየቀን በጣም አሪፍ። ስለዚህ ይሄን ሲምፕሊፋይ እናድርገው የሰጠን given term which is n plus 1 over n የሚለን ማለት ነው። ያን ሲምፕሊፋይ ስናደርግ ትልቁ ተርም እዚህ ጋር ቫሪያብል n ነው። ስለዚህ እያንዳንዱን ለn እናካፍላለን ማለት ነው። so n over n again እዚህ ጋር ይሄው n over n 1 over n n over n as n starts from 1 goes to infinity ማለት ነው። ስለዚህ n ሲካፈል n 1 ይሆናል። 1 over n ደግሞ እንደዚህ ይሆናል። n over n again 1 ስለዚህ ይሄን እናገኛለን ማለት ነው። እዚህ ጋር ኦቨር 1 ነው። ማንኛውም ቁጥር ቢካፈል 1 ኢፌክት የለውም። ስለዚህ እንዲህ አድርገን እናገኛለን። ስለዚህ የዚህን አፐር ባውንድ ለማግኘት ምን እናደርጋለን? ከአንድ እንጀምርና እዚህ ውስጥ n ውስጥ እየተካን because starts from 1 ስለሚል ከአንድ ጀምረን እስከ ኢንፊኒቲቭ ያለውን እንመለከታለን ማለት ነው። ስለዚህ n 1 ሲሆን 1 over 1 ይመጣል። then 1 plus 1 over 1 ራሱ 1 ነው። 1 plus 1 2 at 2 1 plus 1 over 2 ይሆናል። then 3 over 2 then 3 ደግሞ ሲገባ just 1 over 3 plus 1 which is 4 over 3 እያልን ኢንፊኒቲቭ በሚገባበት ሰዓት 1 plus 1 over ኢንፊኒቲቭ በሚሆንበት ሰዓት 1 over ኢንፊኒቲቭ ማለት closer to 0 ማለት ነው። ስለዚህ 1 plus 0 ይሆናል which is 1 ስለዚህ ይሄ ተርም 2 3 over 2 4 over 3 እያለ ይቀጥልና 1 ላይ ያቆማል ማለት ነው። ስለዚህ ይሄ ተርም ምን መሆኑን እንመለከታለን ማለት ነው። it is a decreasing sequence መሆኑን እንመለከታለን። 2 እያለ እየቀነሰ ወደ 1 ነው የሚሄደው ማለት ነው። again this is monotonic sequence because monotonic sequence ማለት it should have to be either decreasing or increasing መሆን አለበት። so it's decreasing ስለሆነ monotonic sequence ነው። again bounded ነው። በሁለትና በአንድ ባውንድ ያደረገ ነው ማለት ነው። ስለዚህ this term the given term n plus 1 over n ይሄ ማለት ነው n plus 1 over n this term ማለት ነው bounded ነው ማለት ነው። በማንና በማን በአንድና በሁለት ባውንድ ያደርጋል ማለት ነው። እዚህ ጋር አንድን የማያጠቃልበት ምክንያት ምንድነው? ኤግዛክትሊ 1 እዚህ ጋር አይመጣም። ኤግዛክትሊ 1 አይመጣም። ያ ማለት 1 ፕላስ እዚህ ጋር 0 የሆነው 0 1 over infinity 0 ሆኖ ሳይሆን closest to 0 ስለሚሆን ነው ወይ ደግሞ ለ0 ስለሚጠጋጋ ነው ወደ 0 አድርገን የምንወስደው ማለት ነው። ለዛ ነው እዚህ ጋር ኢኳል ማንጠቀመው። so the greatest lower boundአችን ይሄ ነው lower boundአችን the greatest ነው GLB ማለት ነው። again this one ደግሞ the upper bound ነው which is the lower upper bound። በእኛ ኬዝ ደግሞ የተጠየቅነው ምንድነው? the upper bound ነው upper bound of this sequence. so the upper bound is 2 ማለት ነው 2 ይሄም ደግሞ c ላይ ያለ so the answer will be c. okay, question number 9. Limit as x goes to infinity x minus 2 over x the power of minus 2x plus 1. okay, በጣም አሪፍ። እነዚህ ጥያቄዎች በጣም የተለመዱ ጥያቄዎች ናቸው። ያው ኖት አድርጉባቸው አይቀሩም። so ይሄን ጥያቄዎች የምንሰራው ምንድነው? የተለያዩ መንገዶች ይኖሩናል። እኛ ግን ላይክ አጭሩን መርጠና ማለት ነው ለኤግዛም የሚያመቸንን ሾርት ከቱ እናንተ ብትጠቀሙት የተሻለ ነው ያሰብኩትን እንመለከታለን። so by using the shortcut method which is ለምሳሌ limit as x goes to infinity ax plus b over ax plus c the power of dx plus e የሚል ቁጥር ቢኖረን ቀለሞቹን እናንተ ያያችሁ መከተል ትችላላችሁ። ይህ ማለት ከምን ጋር እኩል ነው? e the power of b minus c over a times ብራኬቱ ማኑ ከላይ ያለው ፓወሩ times d d ማለት እዚህ ጋር ያለው ቁጥር ነው። b ማለት ደግሞ እዚህ ጋር ያለው ቁጥር ነው ማለት ነው። c የሚሆነው ደግሞ እዚህ ጋር ያለው ቁጥር ነው። by green እዚህ ጋር የምትመለከቱት a ደግሞ እዚህ ጋር ነው እዚህ ጋር የምታገኙት ቁጥሮች ናቸው ማለት ነው። so ይሄን በመጠቀም እንሰራለን። በእኛ ኬስ ጥያቄያችን ይሄ ነው። አስሉ x minus 2 over x the power of minus 2x plus 1 ነው ጥያቄያችን as x goes to infinity። ስለዚህ በዚህ ተርም እንጻፈው እንዲቀለል
ስቴፑ እዚህ ጋር ብዙ ሊመስል ይችላል ግን በጣም ትንሽ ነው ያው ለማብራራት ብዬ ነው ትንሽ ሳፋ ያደረኩት ሶ እዚህ ጋር የኤክስ ኮኤፊሺየንት ማን ነው 1 ነው ማይነስ 2 በዚህ ፎርም እየጻፍኳቸው ነው ፕላስ ቢ ነው የሚለው ስለዚህ ፕላስ ማይነስ 2 ኦቨር ኤክስ ፕላስ ሲ ነው የሚለው ግን ኤክስ አለ ኮኤፊሺየንቱ ማን ነው የሚሆነው ኤ ያ ደግሞ እዚህ ጋር 1 ነው ፕላስ ሲ የለንም ከስር በግሪን ተቀምጡ ስለዚህ ፕላስ 0 ለፓወር ኦፍ ማይነስ 2x ፕላስ 1 ነው የሚለን ማይነስ 2 በሰማያዊ የሆነው ለምንድን ነው እዚህ ጋር ዲ በሰማያዊ ስላደረኩት ነው x ፕላስ 1 ስለዚህ a b c d እናውጣ ከዚህ ውስጥ a 1 ነው b ደግሞ ማይነስ 2 ነው c 0 ነው d ደግሞ ማይነስ 2 ነው ስለዚህ እነዚህ ተርሞች አመተን እዚህ ውስጥ ማስገባት ነው ማለት ነው እዚህ ውስጥ ማስገባት ነው ሶ b ማለት ማይነስ 2 ነው ይሄው ማይነስ 2 then c ማለት 0 ነው minus 0 over a which is 1 times d minus 2 minus 2 times 0 minus 2 over 1 minus 2 minus 2 times minus 2 plus 4 ስለዚህ መልሳችን is a power of 4 ይመጣል ማለት ነው ይሄም ደግሞ a ላይ አለ ስለዚህ our answer would be a question number 10 given 0 less than an less than 1 over n for each n equals 1 2 3 which of the following is true ትክክል የሆነው ከነዚህ ውስጥ የትኛው ነው የሚለው ኦኬ እንደን ጥያቄዎች ሲሰጡን 0 an again 1 over n በብዛት የምንጠቀማቸው ቲዮረሞች ሲኩዌንሲንግ ቲዮረም ወይም ደግሞ ሳንድዊች ቲዮረም ነው የምንጠቀመው ማለት ነው ስለዚህ n equals 1 2 3 ተብለናል ሰጠን ደግሞ ፈንክሽን ይሄኛው ነው ሶ ከነዚህ ውስጥ ትክክል ያልሆነው የትኛው ነው የሚለን ስለዚህ ቾይስ ውስጥ በደም ካያችሁት ኮመን ነገር አላቸው ምንድነው ሊሚት n goes to infinity an ነው again እዚህ ጋርም ዘሴም ነገር አለ እዚህ ጋርም ዘሴም ነገር አለ የሚለያዩት ወይ ይሄ less than 0 ነው ወይ equal 0 ነው ወይ greater than 0 ነው ስለዚህ ወይ ደግሞ doesn't exist ያደርጋል ነው የሚለው ስለዚህ እኛ ይሄን ተርም ፎርም እናድርግ ከየት ውስጥ ከዚህ ውስጥ ማለት ነው እዚህ ጋር an የሚለውን ተርም ወደ ሊሚት as n goes to infinity እንቀይረው ያኔ እንቀይረዋለን by using this theorem ስለዚህ እሱ ማለት 0 አለ በዚህ በኩል an አለ less than 1 over n አለ ይሄ የሰጠን ጥያቄ ነው so ሙሉን በሊሚት as n goes to infinity እናባዛ ስለዚህ ሊሚት as n goes to infinity 0 ይሆናል ይሄ ደግሞ ሊሚት as n goes to infinity an ይሆናል ይሄ ደግሞ ሊሚት as n goes to infinity 1 over n ይሆናል ማለት ነው ሊሚት n goes to infinity constant number as constant number የሚሆነው 0 ሊሚት as n goes to infinity an ደግሞ ራሱ ይወጣል ሊሚት as n goes to infinity ለዚህ ኬዝ ደግሞ n ወደ ኢንፊኒቲ በተጠጋጋ ቁጥር 1 over infinity ስለሚሆን closest to 0 ነው የሚሆነው ለዜሮ እየተጠጋ ይመጣል ስለዚህ 0 ይሆናል ማለት ነው so የኛ ሊሚታችን ቫልዩ an በ0 እና 0 መሃል ስለሚገኝ ስለዚህ 0 ከመሆኑ ውጪ ምንም አማራጭ የለውም ስለዚህ ኢኳል ቱ 0 ይሆናል ማለት ነው ይሄም ደግሞ ቢ ላይ አለ ስለዚህ የአስረኛው ጥያቄ መልሱ ቢ ይመጣል ማለት ነው ኦኬ question number 21 if f of x equals okay k to the power of x again x cube minus x plus 1 okay left side and right side መሆኑ ነው because at k because it's continuous እዚህ ጋር continuous at x equals 2 ስለሚለን ስለዚህ እንደሚሆነው ተርም ምን ሲሆን ነው if x is greater than 2 ሲሆን ነው ሁለት ለዚህ ጋር continuous እንደሚሆን ነግሮናል ሌላው ደግሞ x less than or equal to 2 ሲሆን ደግሞ እዚህ ተርም እናገኛለን በጣም አሪፍ ስለዚህ እንስራ የሚጠይቀን ምንድነው what is the value of k ነው የሚጠይቀን ኦኬ ስለዚህ given criteria f of x ይሄ ነው k to the power of x ከታይ ደግሞ x cubed minus x plus 1 this term አለ again for this term አለ because እዚህ ጋር የምታዩት expression is expressed in piecewise function from the right እዚህ ጋር እንደምታዩት ማለት ነው and from the left ደግሞ እዚህ ጋር እንደምታዩት ማለት ነው less than equal to የሚለው ለሌፍት ሳይድ ነው የተጠየቅነው value of k if f is continuous at x equals 2
በጣም አሪፍ ስለዚህ ሶሉሽን በኮንሰፕት ደረጃ ምን የምናውቀው ነገር አለን if f is continuous at x equals to ከተባልን ሊሚት ኤግዚስት ያደርጋል ማለት ነው if ሊሚት ኤግዚስት የሚያደርግ ከሆነ ደግሞ right side limit and left side limit ምንድናቸው ማለት ነው እኩል ናቸው የሚሆኑት ማለት ነው so ይህንን ኮንሰፕት በመጠቀም ከላይ የሰጡን ቁጥሮች መስራት እንጀምር ስለዚህ right side limit ማለት በሁለት ላይ ኮንቲኒዩስ ስለሚሆን 2 ፕላስ እንበለው right side ማለት ከሁለት በፖዚቲቭ በኩል ያሉት ማለት ነው left side ማለት ደግሞ ከሁለት በኔጌቲቭ በኩል ያሉት ማለት ነው 2 ማይነስ እንበለው so ከሁለት በፖዚቲቭ በኩል የሚገኘው ማለት 2 x greater than 2 ማለት ነው which is እዚህ ጋር ደግሞ x greater than 2 ማለት this function የሚያሳየን k times to the power of x so k times 10 the power of x እናስገባለን ማለት ነው again እዚህ ጋር ደግሞ ለኔጌቲቭ ሳይድ ደግሞ ያለው ፈንክሽን f of x ምንድነው less than or equal to ከሚለው ቦታ ውስጥ this function ማለት ነው x cubed minus x plus 1 again ይህን ፈንክሽን ደግሞ እንትን ደግሞ እዚህ ውስጥ እናስገባለን ማለት ነው so እዚህ ጋር የራይት ሳይድ ሊሚት and the left side limit እኩል ስለሆኑ and ደግሞ at 2 they are continuous ስለዚህ this function and this function እኩል አድርገን እንወስዳለን ማለት ነው እዚህ ጋር ሁለቱን ስናስገባ በx ቦታ ላይ to the power of 2 again just 2 cubed minus 2 plus 1 2 square is 4k እዚህ ጋር ስናባዛው እኩል ይሆናል 2 cubed ማለት 8 ማለት ነው 8 ሲቀነስ 2 6 6 ሲደመር 7 ስለዚህ 4 ለብቻ k ለብቻው ለማድረግ over 4 so 4 በ4 ካንስል k ለብቻው ይቀርናል 7 over 4 ይመጣል ማለት ነው k value ስለዚህ a is our answer k value 7 over 4 k ነበር ፈልጉ የተባልነው ስለዚህ 7 አራተኛ ይመጣል ማለት ነው question number 45 a real number a is the limit of a sequence an if what ስለዚህ ይሄን ለመስራት definition 2.7 መመልከት ይገባናል ምንድነው የሚለው let f be a function and l be a real number if f of x gets closer to l as x increases without bound then l is said to be the limit of f of x as x approaches to infinity ማለት ነው ስለዚህ የሚቀመጠውም limit x goes to infinity f of x equals l ብሎናል so በእኛ ኬዝ ደግሞ choice ላይ ያለው የምትመለከቱት a real number a is the limit of a sequence an if a is very close to all terms of an from some arbitrarily big n onwards to infinity ማለት ነው so let limit n goes to infinity as an goes to l l is the limit of real number ማለት ነው በእኛ ኬዝ ስለዚህ c ሆና ማለት ነው መልሳችን ቲዮሪ ጥያቄ ነው ያሮም ሴት ጥያቄ ስለዚህ definition 2.7 ማንበብ ይጠበቅብናል ማለት ነው the next question is question number 51 limit x goes to infinity 1 plus 5 over x the power of x is equal to ይሄ የቅድሙ አይነት ጥያቄ ነው so በቅድሙ አይነት መንገድ እንሰራዋለን ማለት ነው limit 1 plus 5 over x the power of x ን በዚህ ፎርም ብንጽፈው የተሻለ ነው ስለዚህ x ሲባዛ 1 x plus 5 over x ይሆናል x plus 5 over x the power of x ስለዚህ ይሄን ኢኩዌሽን ይዘን እንቀጥላለን ማለት ነው እንደቀደሙ limit as x goes to infinity a again b c and d የሚባሉ ተርሞች ይኖሩናል then በዚህ ፎርም ነው የምንጽፈው is the power of b is just c ደግሞ just n and d is መተካት so ኢኩዌሽናችን ምንድነው x plus 5 over x ነው እዚህ ጋር ኮሸንቱ ማን ነው 1 1x plus ይሄ ደግሞ የb ቫልዩ ነው በዚህ ህግ መሰረት ስለዚህ በቢጫ እዚህ ጋር ጻፈው 5 is the value of b ሌላ 1x እዚህ ጋር x ኮሸንት 1 ነው በደንብ እንደምታዩት 1 plus again እዚህ ጋር c የለንም plus 0 times x ነው ያ ማለት ደግሞ times 1x እዚህ ጋር ይሄ የለንም
ክፍተት ነው ስለዚህ ታይምስ 1x 1 እዚህ ይሆናል ማለት ነው የx ኮኤፊሺየንት which is d ስለዚህ ጁስ አንተ ለማስገባት ነው is the power of b minus c over a times d a b c d እዚህ ጋር ወተናል a ማለት 1 ነው b ማለት 5 ነው c ማለት 0 ነው d ማለት ደግሞ 1 ነው so ጁስ አንተ ስንተካ b ቦታ ላይ 5 c ቦታ ላይ 0 1 and 1 5 ሲቀነስ 0 5 5 over 1 5 5 ሲባዛ 1 5 ስለዚህ is the power of 5 ይመጣል ይሄን ደግሞ b ላይ ያለ ስለዚህ is the power of 5 is our answer for this question 1 ያው በሾርት ወይ እየሰራን ነው የምንሄደው okay question number 52 which of the following is true about limit of a function okay which one of the following is true ትክክል የሆነው ከዚህ ውስጥ አውጡ ነው የሚለው okay a ጋር እንመልከት limit of a constant function is always 0 okay limit of a constant function is always 0 ይሄ false ነው ለምሳሌ let's say a constant function 5 ብንወስድ limit of 5 as n goes to 2 ብንል constant number ራሱ ነው የሚሆነው 0 ሳይሆን constant number ራሱ ነው የሚሆነው because the limit of a constant function is the number itself በመሆኑ ማለት ነው a false ያደርገዋል እሱ የሚለው always 0 ነው 0 የሚሆነው constant number derivate ስናደርገው ነው እንጂ ሊሚቱን ስንፈልግ አይደለም okay b ላይ ደግሞ right hand and left hand limits are the same for every function okay ይሄም አገኝ ፎርስ ነው ለምን ለምሳሌ ቅድም ላይ የሰራነው ጥያቄ እንውሰዱ ጀስት ይሄን ብቻ እንለውጠውና x greater than 2 ነበር የሚለው ቅድም ኮንቲኒዩስ ሊሆን ይችላል እኛ እዚህ ጋር x greater than 0 ብለን እንውሰድ again x less than 0 so ይሄን ስንሰራው the right hand limit ስንሰራ 7 over 4 times to the power of x 0 ሲገባ በx ቦታ ላይ to the power of 0 to the power of 0 ደግሞ 1 ነው 1 times 7 over 4 7 over 4 ይመጣል በሌፍት ሳይድ ሊሚት ላለው ደግሞ 0 አስገብተን ስንሰራ 0 the power of 3 minus 0 plus 1 0 0 plus 1 ይመጣል ስለዚህ እኩል ናቸው false እኩል አይመጡም እሱ ግን እዚህ ጋር ምንድነው የሚለን the right hand limit and left hand limit are the same for every function for every function false ነው okay see ላይ ደግሞ intuitively the limit of a function f is a y value l to which f of x approaches as x approach to some specific number okay definition ነው ይሄ intuitively definition ነው እየነገረን ያለው about limit 52ኛው so መጽሐፋችን ላይ definition 2.6 ን ማየት ትችላላችሁ the intuitive definition of the limit of a function at a point ምንድነው የሚለን let y equals f of x be a function defined on an interval surrounding x naught elements of real number but f need not to be defined at x equals x naught defined ሊሆን አይጠበቅበትም if f of x gets closer and closer to a single real number l as x gets closer and closer to but not equal to x naught ይታጋል እንጂ not exactly the number አይሆንም then we say that the limit of f of x is x approach x naught is l ማለት ነው ስለዚህ this approach ነው ሲምቦሊካሊ እንደዚህ አድርገን መመለስ እንችላለን ስለዚህ ቀጥታ c ላይ ያለውን ዴፊኒሽን ነው የሚያሳየው ስለዚህ c true ይሆናል ማለት ነው d ላይ ደግሞ ቼክ ስናደርግ okay d whenever the limit exists for a function it is the same as functional value ይሄ definitely false ነው ምክንያቱም f of a ብላችሁ ለምሳሌ this is the function value ይሄ ደግሞ the limit value ሁለቱ እኩል የሚሆኑት continuous function ከሆነ ብቻ ነው እንጂ ሊሚቱ ኤግዚስት ካደረገ አይደለም ስለዚህ መልሳችን c ላይ ያለ ይሆናል ማለት ነው which is true so for this case መልሳችን c ይመጣል question number 53 which of the following is equal to limits as n approaches to infinity sin n over n square ነው የሚለን ስለዚህ እንደዚህ ጥያቄዎችን በቀላሉ በስኩዊዚንግ ወይ ደግሞ ሳንድዊች ቲዮረም መስራት እንችላለን ስለዚህ by using squeezing or sandwich theorem ያ ማለት እዚህ ጋር ከላይ ያለው ተርም sin n ነው ስለዚህ sin n ደግሞ ሬንጁ ከ-1 እስከ 1 እንደሆነ እናውቃለን እንደምታዩት ከግራፉ ላይ የሬንጁ ወይ ደግሞ የy ቫልዩ ከ-1 እስከ
1 መካከል ነው ያለው ማለት ነው። so by using this range value ስኩዝ አድርገን ይህን ጥያቄ መስራት እንችላለን ማለት ነው። የሰጠን ጥያቄ limit as n approaches to infinitive sin n over n square ነው። ስለዚህ ሳይን ፈንክሽን ደግሞ ከ-1 እስከ 1 ሬንጅ የሚያደርገው ስለዚህ እዚህ ጋር sin n የሚለውን ተርም ወደዚህ ተርም እናምጣው ማለት ነው። limit as n goes to infinitive sin n over n square so በቅድሚያ sin n የሚለውን ለn square እናካፍል እዚህ ጋር ስለዚህ -1 over n square again sin n over n square 1 over n square ከዛን ደግሞ limit as n approaches to infinity ደግሞ ሙሉ እናባዛ ያን ስናባዛ limit as n approaches to infinity -1 over n square ለዚህም ደግሞ limit as n approaches to infinity sin n over n square for this term also sin limits n approaches to infinity 1 over n square ስለዚህ እዚህ ጋር ምን አገኘን ማለት ነው our given function አገኘን ማለት ነው this term እዚህ ጋር አገኘን ስለዚህ ይሄንን ሶልቭ ስናደርግ limit n approaches to infinity -1 over n square ማለት ስለዚህ n value ኢንፊኒቲቭ በሚሆንበት ሰዓት ወይ ደግሞ አፕሮች በሚያደርግበት ሰዓት -1 over infinity would be 0 ማለት ነው 0 በጣም እየቀረበ ይመጣ ቁጥሩ ስለዚህ 0 ይመጣል again 1 over n square the same reason ለ0 እየቀረበ ይመጣል ስለዚህ 0 እናደርገዋለን ስለዚህ this function በ0 እና በ0 መካከል ስለሆነ 0 ከመሆኑ ውጪ ሌላ አማራጭ የለውም therefore limit as n approaches to infinity sin n over n square function equals 0 ማለት ነው ይሄም ደግሞ ዲል ያለ ስለዚህ 0 ነው ማለት ነው የሚመጣው question number 54 if the functions f and g are continuous at x equals c then which one of the following combinations is continuous at x equals c okay ከነዚህ ከአራት ኮምቢኔሽኖች የትኛው continuous ነው የሚለን ስለዚህ ሶሉሽን ለምሳሌ f and g ፈንክሽናችንን f of x 2x plus 1 እንበለው g of x ደግሞ x ብለን አስዩም አድርገን እኛ እንነሳ ይሄ ጀስት አሰምሽን ነው እንዲህ አይነት ፈንክሽን ቢኖረን ብለን ያሰብነው ሊኒየር ፈንክሽን ምክንያቱም ሊኒየር ፈንክሽን እንደምናውቀው continuous ነው ማለት ነው at every time እኛም ደግሞ at x c ላይ continuous ስለሆነ ሊኒየር ፈንክሽን መርጠናል ማለት ነው የመጀመሪያውን a ላይ ያለው ቼክ ስናደርግ under radical g ያ ማለት radical g ማለት under radical g of x ማለት ነው g of x ደግሞ x ነው ስለዚህ under radical x ማለት ነው ስለዚህ under radical x continuous ነው ወይ ብላችሁ ከጠየቃችሁ false ነው at every condition ላይ መሆን አይችልም because x value ለምሳሌ ኔጌቲቭ ነምበርስ ብንከት likely ለምሳሌ ኔጌቲቭ ኢንቲጀሮችን ብንከት አይሆንም ማለት ነው ግን ይሄ ፖዚቲቭ ሪል ነምበሮች ከ0 እና 0 በላይ ያሉ ቁጥሮች ብቻ ነው የሚሰራው ማለት ነው ስለዚህ at every point ስለማይሰራ undefined ያደርገዋል ማለት ነው so the combination is not continuous at x equal to negative real numbers እንደ ራዲካል -1 ምናምን ስለሚሆን ኔጌቲቭ ደግሞ በራዲካል ውስጥ መግባት ስለማይችል እዚህ ጋር ኢቭን ነምበር ከሆነ ማለት ነው እዚህ ጋር ሁለት ነው ኢቭን ነምበሩ ስለዚህ ፎርስ ያደርገዋል ማለት ነው ለምሳሌ እዚህ ጋር ኪውሩስ ቢሆን ኖሮ ይሰራ ነበር ኦድ ነምበሮች ቢሆኑ ይሰራሉ በዛ ምክንያት ኤ ላይ ፎርስ ያደርግብናል ማለት ነው ቢ ላይ ደግሞ f over g ነው የሚለን ስለዚህ እዚህ ጋር የሰራናቸው ፈንክሽኖች እናስገባቸውና ቼክ እናደርግ 2x + 1 over x ይመጣል 2x + 1 over x f of x እና g of x አድርገን ማለት ነው 2x + 1 over x ደግሞ ለትልቁ ቫሪያብል ስናካፍለው which is x ነው በዚህ ኬዝ ዲግሪ 1 ማለት ነው x power of 1 ስለዚህ 2x ለx 1 over x x over x x base cancel 2 ይቀረናል 1 over x ደግሞ approach to infinity 0 ነው x over x ደግሞ 1 ይሆናል ማለት ነው ስለዚህ 2 + 0 2 over 1 2 ይመጣል ስለዚህ ያ ኮንቲኒዩስ ነው ሁለት ላይ ነገር ግን g value g of x እዚህ ጋር x ነው አይደል so x 0 መሆን ይችላል 0 የሚሆን ከሆነ ምን ያደርጋል ማለት ነው undefined ያደርግብናል ስለዚህ again this combination is not continuous at x equal to 0 እዚህ ጋር የሚለን ግን for every ስለሚለን ለኤቭሪ እያንዳንዱ
ተርሞች መሆን ነው የሚጠበቅበት ኮንቲኒዩስ ከሆነ ማለት ኤክስ ሲ ስለዚህ ቢ መሆን አይችልም ጂ ኦፍ ኤክስ 0 ስለሚሆን ከዜሮ ውጪ መሆን ያለበት ማለት ነው ሲ ላይ ደግሞ ኤፍ ኢንቨርስ ነው የሚለን again this is the same as b because ለምንድን ነው ኤፍ ኢንቨርስ ማለት ለምሳሌ ኤፍ ኦፍ ኤክስ አችን 2x + 1 ነው ስለዚህ ኤፍ ኢንቨርስ ማለት 2x + 1 the power of -1 ማለት ነው ወይ ደግሞ 1 over f ማለት ነው ስለዚህ 1 over 2x + 1 ለምሳሌ ይሄ ቁጥር 2x + 1 ማለት ነው 0 የሚሆንበት ኬዝ ሊኖር ይችላል ለምሳሌ 2x + 1 0 የሚሆነው መቼ ነው 2x + 1 = 0 2x ስናሻገር ይሄን -1 then x ለብቻው ስናደርግ over 2 ስናደርግ -1 over 2 ስለዚህ at x -1 over 2 ለምሳሌ undefined ያደርግብናል because የታችኛውን ተርም 0 ስለሚያደርግብን 1 over 0 ደግሞ undefined ነው so the combination is not continuous at n -1 over 2 ያደርግብናል ማለት ነው so inverse functionዎችም again continuous ማድረግ አይችሉም how about f square d ላይ ደግሞ ያለውን ቼክ እናድርግ ይህን ስንመለከት f square means f times f ስለዚህ ፈንክሽኑን ብናባዛው at every time ምንድነው ማለት የሚሆነው continuous ነው ማለት in every real numbers ስለዚህ d could be our answer d is the only optional answer ማለት in this case ቀጣይ ደግሞ question number 55 what is the value of limit x approach to 0 sin 4x over sin 6x ይሄን እንግዲህ በሁለት መንገድ መጠቀምና መስራት እንችላለን እናንተ መጠቀም የምትፈልጉት ነው ደግሞ የሚመቻችሁን የመርጣችሁ መጠቀም ትችላላችሁ እኛ በሁለቱም እንሰራዋለን ስለዚህ ይሰጣል ሊሚት as x approach to 0 sin 4x over sin 6x ነው ስለዚህ የዚህን ቫልዩ ፈልጉ ነው የተባለው ለምሳሌ ሜተድ 1 ስንጠቀም እንደምታዩት 0 ብትተኩ ለምሳሌ እዚህ ውስጥ 4 times 0 and 6 times 0 ይሆናል 4 times 0 ደግሞ 0 ነው sin 0 ምንድነው 0 again this one also 0 ስለሚመጣ sin 0 0 0 over 0 ፎርም ይሆናል ማለት ነው 0 over 0 ፎርም የሚመጣ ከሆነ ደግሞ ኤል ሆፒታል ሩልን መጠቀም ይኖርብናል ማለት ነው ኤል ሆፒታል ሩል ምንድነው የሚለን if a function በሊሚት የተቀመጠ ፈንክሽን f of x over g of x 0 over 0 ፎርም ካመጣ ወይም ደግሞ ኢንፋይናይት ኦቨር ኢንፋይናይት ፎርም ካመጣ ሁለቱን ፈንክሽኖች f of x እና g of x እና ዴሪቬት ማድረግ አለብን ማለት ነው ፈርስት ዴሪቬት ከዚያ መስራት እንችላለን ስለዚህ f of x እና g of x ዴሪቬት ስናደርግ እዚህ ጋር f of x ማለት ነው sin 4x ነው ስለዚህ sin 4x ዴሪቬት ስናደርግ በቼን ሩል ነው የምንጠቀመው because sin 4x ዴሪቬት ሲሆን cos 4x ይሆናል again 4x ደግሞ ዴሪቬት ሲሆን 4 ይሆናል ስለዚህ 4 times cos 4x g of x ደግሞ sin 6x ነው again chain rule እንጠቀማለን መጀመሪያ ትልቁን ፈንክሽን which is the whole function sin cx cos cx ይመጣል የሳይን ማለት cos ስለሆነ ማለት ነው ዴሪቬቲቭ ከዛ ደግሞ እዚህ ውስጥ ደግሞ ያለው ደግሞ ሊኒየር ፈንክሽን ደግሞ 6x ዴሪቬት ስናደርግ 6 ይሆናል 6 cos x will be our derivative so ይሄን እንከታለን ማለት ነው f ዴሪቬቲቭ ማለት cos 4x times 4 መጥቷል እዚህ ጋር የf of x የg of x ደግሞ cos 6x times 6 አሁን 0ን ብከቱ cos 4 times 0 again cos 6 times 0 cos 0 ይሆናል 4 times 0 0 ስለሆነ 6 times 0 0 ስለሆነ 0 ይመጣል ስለዚህ cos 0 over cos 0 እዚህ ጋር አሉ cos 0 ማለት ደግሞ 1 ነው ስለዚህ cos 0 1 ስለሆነ 1 times 4 4 again 1 times 6 6 4 over 6 ስናቃለው ወይ ደግሞ ሲምፕሊፋይ ስናደርገው በ2 2 በ2 3 ስለዚህ 2 over 3 መልሳችን ይመጣል ማለት ነው ወይም ደግሞ ይሄኛው መንገድ አይመችም የምትሉ ከሆነ ደግሞ ሜትርቱን ደግሞ እንመልከት again this is the function limit as x approach to 0 sin 4x over sin 6x ስለዚህ በኮመን ነምበር እዚህ ጋር እናባዛቸው እዚህ ውስጥ የምትመለከቱት ቫሪያብሎች 4x ነው ስለዚህ 4x over 4x ይሄን ፈንክሽን ብናባዛው ይላኛው because እዚህ ጋር 4x over 4x ካንስል ብናደርገው 1 ነው 1 ደግሞ ምንም ኢፌክት የለውም ማለት ቁጥሩ ላይ ለኛ ግን ይጠቅመናል again ደግሞ እዚህ ጋር sin 6x ለሚለው ደግሞ by 6x over 6x ብናባዛው በመቀጠል
sin 4x ከአንደኛው ከታች ካለው 4x ጋር አብረን እንውሰደው ከዚያ ከላይ ደግሞ 4x ይቀረናል then sin 4x over 4x ቀደም እዚህ ጋር 4x over 4x የነበሩት ማለት ነው ስለዚህ እንዲህ ይመጣል ማለት ነው የታችኛው ደግሞ the same process ማለት ነው sin 6x over 6x times 6x ምናሳሰው ቲዮረም ደግሞ ምን አለ sin x over x ከሆነ 1 ነው የሚሆነው ስለዚህ sin 4x over 4x again the same variable ስላላቸው 1 ይሆናሉ እዚህ ጋር sin 6x over 6x ካንሰል አውት አድርጎ 1 ይሆናል ማለት ነው ከላይና ከታች ምን ይቀርናል ማለት ነው ይሄ 1 ሆነ ታችኛው 1 ሆነ ከላይ 4x አለ ከስር ደግሞ 6x አለ ማለት ነው ስለዚህ 1 times 4x 4x 1 times 6x 6x x በx ካንሰል ያደርግና 4 over 6 ይቀርናል ማለት ነው 4 over 6 again ይሄንን ደግሞ ሲምፕሊፋይ ስናደርገው 2 over 3 ይመጣል the same answer ስለዚህ መልሳችን ለዚህ ጥያቄ ቢ ላይ ያለው ይሆናል ማለት ነው 2 over 3 question number 64 let a and b a sequence of real numbers then which of the following is true about the sequence okay ስለዚህ sequence ትክክል የሆነው sequence I mean ትክክል የሆነው የትኛው ነው የሚለን ከአራቱ ቾይስ ውስጥ so ይሄንን ቼክ ስናደርግ let a and b the sequence of real numbers እዚህ ጋር ጊቭ እንደነበረው ማለት ነው let a and b a sequence of real numbers ስለዚህ ለa ቼክ ስናደርግ a ላይ ምንድነው የሚለን m is an upper bound of an if m is less than or equal to an for all elements of an ነው የሚለን m is upper bound if እንደዚህ ከሆነ ስለዚህ ይሄ ቀጥታ ፎልስ ነው ለምሳሌ this sequence በሎወር ባውንድ እና በአፐር ባውንድ ባውንድ ተደረገ ብንል again በዚህ በኩል ደግሞ ባውንድ ያደረገው ኤሌመንት m ቢሆን ስለዚህ m is totally ምንድነው ማለት ነው greater than or equal to an ነው ማለት ነው m ይበልጣል ከan ወይም ደግሞ እንደዚህ ማድረግ ደግሞ መጻፍ እንችላለን m is greater than or equal to an ማለት ነው for all elements of an ስለዚህ m greater than መሆን ነበረበት እዚህ ጋር ግን less than ነው ስለዚህ a wrong ያደርጋል ማለት ነው true አይሆንም ኦኬ b ላይ ደግሞ m is a lower bound ከሆነ again if an less than m ነው የሚሆነው ነው የሚለው again this one is totally false ለምንድን ነው m false ነው ምክንያቱም m እዚህ ጋር lower bound ነው ያልን ያለው እንደምታዩት lower bound ነው ግን እዚህ ጋር m ይበልጣል ነው የሚለን ከሲኩዌንሱ ስለዚህ m ደግሞ lower bound ከሆነ ከሲኩዌንሱ ምንድነው ሊያል ያደርግ የሚገባው ማለት ነው less than or equal to ነው ማለት ነው less than ወይም ደግሞ an is greater than m ማለት ነው ስለዚህ እዚህ ጋር ግን የሚለው an less than ነው ስለዚህ አሁን ይሄም false ያደርጋል ማለት ነው ሲ ላይ ደግሞ the sequence an is bounded if it has both an upper bound and lower bound ይሄ ትክክል ነው አንድ ሲኩዌንስ bounded ነው ከተባለ የግዴታ lower bound ሲኩዌንስ ወይ ደግሞ upper bound ሲኖረው ብቻ ነው bounded የሚሆነው ማለት ነው ስለዚህ ሁለቱም ግድ ያስፈልጉታል ስለዚህ ሲ ላይ ያለው ትክክል ነው ማለት ነው ዲ ላይ ደግሞ the sequence an is bounded if there exists k greater than 0 such that k less than this term for all an value again this one also false because by definition if an greater than or equal to k ወይ ደግሞ an less than or equal to minus k ነው የሚሆነው እዚህ ጋር piecewise function ማለት ነው absolute value of an ስለዚህ መሆን የነበረበት እዚህ ጋር ተርሙ እንዲህ ሲሆን absolute value of an less than or equal to k ነበር መሆን የነበረበት this term should have to be እንደዚህ መሆን ነበረበት ነው ስለዚህ ሲሊየም ደግሞ የመጣው ትሩ ነው so መልሳችን ለ64ኛ ሲ ይመጣል ማለት ነው well for this video the last question ምንድነው question number 65 ለዚህ chapter 2 ማለት ነው የመጨረሻው ጥያቄ ወጣው ይሄ ነው which of the following is the lower bound for the sequence this sequence ለዚህ sequence lower bound የሆነ የትኛው ነው የሚለው again the same strategy የምንጠቀሙ ቀደም upper bound ብሎ እንደነበረው question ማለት ነው ስለዚህ n ከሁለት የሚጀምረው ነው የሚለው እዚህ ላይ ከሁለት የሚጀምረው ነው የሚለው
ስለዚህ ከሁለት እየተካን መቀጠል ነው ማለት ነው። ስለዚህ n 2 ሲሆን 2 ኦቨር 2 ማይነስ 1 ያም 2 ማይነስ 1 1 ነው 2 ኦቨር 1 2 n 3 ሲሆን 3 ኦቨር 3 ማይነስ 1 3 ኦቨር 2 ይመጣል then 4 ኦቨር 2 ይመጣል at n ኢንፊኒቲ በሚሆንበት ሰዓት ደግሞ ይሄን ለትልቁ ቫሪያብል ማካፈል ማለት ነው which is n ስለዚህ n over n again ይሄን n over n again 1 ንም 1 over n ስለዚህ n over n 1 again it is 1 then 1 over n 1 over n ደግሞ as n approaches to infinity ወደ 0 ነው የሚጠጋገው ስለዚህ 0 ይሆናል 1 minus 0 1 ነው 1 over 1 ደግሞ 1 ይመጣል ማለት ነው ስለዚህ በሁለት እና በአንድ ምን ያደርጋል ማለት ነው ባውንድ ያደርጋል ማለት ነው 2 3 over 2 4 over 3 1 እያልን የሚሄደው again this one is also a decreasing sequence ነው ስለዚህ this function የሰጠን function በአንድ እና በሁለት ባውንድ ያደርጋል በእኛ ኬዝ ደግሞ የጠየቀ ምንድነው lower bound ነው ስለዚህ የዚህ lower bound ማለት the lower bound will be 1 ማለት ነው lower boundአችን አንድ ይመጣል ከታች በኩል ባውንድ የሚያደርገው upper bound ብንባል ደግሞ ሁለት ነበር ነው ማለት ነው ስለዚህ መልሳችን b ላይ 1 ይሆናል ማለት ነው 1 well ስለዚህ ይሄንን ቪዲዮ እዚህ ላይ ያበቃሉ በኔክስት ፓርት ደግሞ ከግሬድ 12 ቻፕተር 3 ላይ 9 ጥያቄዎች አሉ እንዲሁም ደግሞ ከቻፕተር 4 ላይ 5 ጥያቄዎችን የያዘ አንድ ቪዲዮ ይዤ እመጣለሁ ስለዚህ እዚህ ጋር እንጨርሳለን ማለት ነው ስለዚህ በቀጣይ ቪዲዮ የ2012 ወይ ደግሞ የ2013 ኤግዛም ማትስ ያልቃል ማለት ነው ሶ ቪዲዮ ከተመቻችሁ ላይክ ማድረግ ሰፖርታችሁን አሳዩ እንዲሁም ደግሞ ይሄንን ሶሉሽን በፒዲኤፍ ከፈለጋችሁት you can join our telegram channel ኢዮሪካ ብራንድ ቻናል ይባላል ወይም ደግሞ ታች ዲስክሪፕሽን ላይ መመልከት ትችላላችሁ በፒዲኤፍ እዛ ላይ ተቀምጧል የየራያችሁ ማየትና መታረም ሲላላችሁ ማለት ነው ስለዚህ እስከ ቀጣይ ቪዲዮ መልካም ጥናት መልካም የዝግጅት ጊዜ አድርግላችሁ thank you